ሰላም ሰላም ውድ ተመልካቾቻችን፣ አህመድ ይባላለሁኝ። እንግዲህ ፍሬሽማን ማትማቲክስን እያየን ነው የምንገኘው። ቻፕተር ቱ ላይ ደርሰናል። ቻፕተር ቱ እንግዲህ ሪል ነምበር ሲስተም ኤንድ ኮምፕሌክስ ነምበር ሲስተም ነው የሚለን። ያንን እንግዲህ እያየን ነው የምንገኘው። ሪል ነምበሮችን ነው አሁን እያየን ያለ ነው። እንግዲህ ከሪል ነምበሮች መካከል እንግዲህ ዘ ሴት ኦፍ ራሽናል ነምበርስ የሚባለው አለ። ኢንቲጀሮች አሉ። በነገራችን ላይ አሁን እዚህ ሌክቸር ላይ ብዙዎቹ አሁን እየሰራን ያለናቸው ነገሮች ዋና ዋና የሚባሉትን ነገሮች ነው እያወጣን ያለ። በጣም ቀላል ነገሮች ስለሆኑ ማለት ነው ያስፈልጋሉ ብለን የመረጥናቸውን ነገሮች ነው እያየን ያለ ነው። ያ ማለት እያንዳንዳቸውን እንይካል በጣም ሰፊ እንት ስለሚሆን ማለት ነው። ያ ማለት ፕሮፐርቲስ ኦፍ ኢንቲጀር አለ፣ ናቹራል ነምበር አለ። ያን ሁላ እንየው ካል ብዙም አስፈላጊ አይደለም ብለን ነው ያሰብነው። ዋና ዋና የሚባሉት ነገሮች ነው እየመረጥን እየሄድን ያለ ነው። ሶ ያልተካተተ ፖርሽን አለ ብላችሁ የምትጠይቁን ተማሪዎች እንደዚህ ስለሆነ ነው ለማለት ነው። ሶ ዘ ሴት ኦፕራሽናል ነምበርስ ነው የሚለን። እንግዲህ ዘ ሴት ኦፕራሽናል ነምበርስ ማለት ነው ራሽናል ነምበሮች ምንድን ናቸው? የራሽናል ነምበር ስብስቦች የሚባሉት ማለት ነው። ራሽናል ነምበር የሚባለው ምንድን ነው? በክፍልፋይ ሊጻፍ የሚችል ማለት ነው። በኤ ኦቨር ቢ ሊጻፍ የሚችል ኤ እና ቢ ግን ኢንቲጀር ሆኖ ማለት ነው። ለዚህ ደግሞ ቢ ዲፈረንት ፍሮም ዜሮ ሆኖ ነው የሚለን። ስለዚህ የራሽናል ነምበር ስብስቦችን እንመለከታለን በመጀመሪያ በዚህ ሌክቸር ላይ። ሶ አሁን በቀጥታ ወደ ሌክቸራችን ነው የምንሄደው። ምንድነው የሚለን ዴፊኒሽን እንመለከት እስቲ። ምንድነው የሚለን ኤኒ ነምበር ዛት ካን ቢ ኤክስፕረስድ ነው የሚለን ኢን ዘ ፎርም ኦፍ ኤ ኦቨር ቢ ነው የሚለን። እንግዲህ ማንኛውም ቁጥር በኤ ኦቨር ቢ ሊጻፍ የሚችል ከሆነ ማለት ነው። ሆየር ኤ ኤንድ ቢ አር ኢንቲጀርስ ነው የሚለን። ኤ እና ቢ ምንድናቸው? ልብ በሉ እዚህ ላይ ኤ እና ቢ ምንድናቸው? ኢንቲጀሮች ናቸው። ልብ በሉ ኤ እና ቢ ምንድን ናቸው? ኢንቲጀርስ ናቸው። ነገር ግን ደግሞ ምን መሆን አለበት? ቢ ዲፈረንት ፍሮም ዜሮ ማለት ነው። ማለት ኤኒ ነምበር ዲቫይድድ ባይ ዜሮ ኢት ኢዝ ኢንቫሊድ ስለሆነ ማለት ነው፣ ዋጋ የሌለው ስለሆነ ማለት ነው። ማንኛውም ቁጥር በዜሮ ብታካፍሉ ዋጋ የለውም ነው የሚባለው። ሶ ኢት ኢዝ ኮልድ ዋት ራሽናል ነምበር ተብሎ ይጠራል። በኤ ኦቨር ቢ ሊጻፍ የሚችል ኤ እና ቢ ኢንቲጀር ሆኖ ማለት ነው። እንደዚህ ደግሞ ቢ ዲፈረንት ፍሮም ዜሮ ሆኖ መጻፍ የሚችል ከሆነ ያ ቁጥር ምን ተብሎ ይጠራል? ራሽናል ነምበር ተብሎ ይጠራል ነው የሚለው። ዘ ሴት ኦፍ ራሽናል ነምበር ደነትር ባይ ኪው ነው ልክ እዚህ ላይ እንደምትመለከቱት ማለት ነው። ዘን ኢዝ ሴት ዲስክራይብድ ባይ ነው የሚለው። እንግዲህ በሴት እንዴት ዲስክራይብ ይደረጋል የሚለውን ነገር ስንመለከት ዘ ሴት ኮንቴንስ ኤ ኦቨር ቢ ነው የሚለው። ሰች ዛት ኤ ኤንድ ቢ አር ኢንቲጀርስ ኤንድ ቢ ኢዝ ዲፈረንት ፍሮም ዜሮ ነው የሚለን። ስለዚህ ይህንኛውን ላይ በወርድ ፎርም የጻፍ ነው በሴት ልክ በዚህ ፎርም መጻፍ እንችላለን ነው የምንለው። ሌላው ማወቅ የሚጠበቅብን ነገር ምንድን ነው? ፍሮም ዘ ኤክስፕሬሽን ነው የሚለው። እንግዲህ ኤ ኦቨር ቢ ከሚለው ኤክስፕሬሽን ውስጥ አሁን እንግዲህ ኤ ኢትዝ ኑሜሬተር ተብሎ ይጠራል፣ ቢ ዲኖሚኔተር ነው። ይሄ በጣም ማይነር ነገር ነው። ኤ ላአል ይባላል፣ ቢ ደግሞ ታህት ይባላል የሚባለው ነገር ማለት ነው። ሶ ሁለተኛው ምንድን ነው? ዘ ራሽናል ነምበር ኤ ኦቨር ቢ ኢዝ ሴድ ቱ ቢ ኢን ሎስት ፎርም ኢፍ ይለናል ግሬተስት ኮመን ፋክተር ኦፍ ኤ ኮማ ቢ ኢዝ ኢኳልስ ቱ ዋን ማለት ነው። ሎስት ፎርም የሚባለው ማለት ነው። ሎስት ፎርም ኦፍ ኤ ኦቨር ቢ ሎስት ፎርም በሎስት ተርም ነው የተጻፈው ኦር ደግሞ በሎስት ፎርም ነው የተጻፈው ተብሎ የሚገለጸው ምን ሲሆን ነው? የኤ እና የቢ ግሬተስት ኮመን ፋክተራቸው ምን ሲሆን ነው? ዋን ሲሆን ነው ነው የሚለን። በሶስተኛ ደረጃ ምንድን ነው? ኤ ፍራክሽን ኢዝ አናዘር ዌይ ኦፍ ራይቲንግ ዲቪዥን ኦፍ ዋን ኳንቲቲ ባይ አናዘር ማለት ነው። እንግዲህ ዲቪዥን የሚባለው ነገር ምንድን ነው? ሶሪ ፍራክሽን ማለት ነው የሆነን ኳንቲቲ በሆነ ቁጥር ማካፈል ማለት ነው። ማለት ነው ራይቲንግ ዲቪዥን ኦፍ ዋን ኳንቲቲ ባይ አናዘር ማለት ነው። ማለት የሆነን ኳንቲቲ በሌላ አካፍሎ ማስቀመጥ ማለት ነው። ማለት ነው ኤን ለቢ ማካፈል አይነት ማለት ነው። ስለዚህ ፍራክሽን የሚባለው ልክ በዚያ መልኩ ነው የሚለን። ሌላው ናቹራል ነምበርስ፣ ሆል ነምበርስ ኤን ኢንቲጀርስ አር ኢንክሉድድ ኢን ዘ ሴት ኦፍ ራሽናል ነምበር ነው የሚለን። እንግዲህ ናቹራል ነምበሮችን ልብ በሉ መቁጠሪያ ቁጥር ማለት ነው። ሌላው ሆል ነምበር የሚባለው ሙሉ ቁጥር የሚባሉት ማለት ነው። ሙሉ ቁጥር ስላችሁ ግን ኢቨን ነምበር መሆን አለመሆን አይደለም። እዚህ ላይ ሆል ነምበር የሚባለው ሙሉ ቁጥር ተብሎ ነው የሚጠሩት። ሌላው ኢንቲጀሮችም እንደዙ ራሽናል ነምበር ናቸው። እንደዙ ደግሞ ኢቨን ነምበሮችም ብላችሁ ልትሄድ ትችላላችሁ፣ ኦር ነምበሮችም። ምክንያቱም ያ መከፋፈል የሚመጣው ከዚህ በኋላ ስለሆነ ራሽናል ነምበር እንግዲህ እነዚህን ቁጥሮች ይዟል። ናቹራል ነምበር፣ ሆል ነምበር፣ ኢንቲጀር የሚባሉትን ግን በውስጡ አቅፎ የያዘ ምን ተብሎ ይጠራል? ይሄ ራሽናል ነምበር ተብሎ ይጠራል ነው የሚለን። ሌላው ምንድን ነው? ዴሲማል ሪፕሬዘንቴሽን ኦፍ ራሽናል ነምበርስ የሚባለው ማለት ነው። እንግዲህ ራሽናል ነምበሮችን በዴሲማል እንዴት አድርገን እንጽፋለን የሚለውን ነገር እንመለከታለን ማለት ነው። በአማርኛው አስርዮሽ ክፍልፋይ የሚባለው ይመስለኛል። አስርዮሽ ክፍልፋይ እንዴት እንጽፈዋለን የሚለውን ነገር እንመለከታለን። ኤኒ ፍራክሽን ኦፍ ናቹራል ነምበር ካን ቢ ኤክስፕረስድ አስ
ዴሲማል ባይ ዲቫይዲንግ ዘ ኑሜሬተር ባይ ዘ ኑሜሬተር ባይ ዲኖሚኔተር ነው የሚለን። እንግዲህ ይሄ ምንድን ነው? ኑሜሬተሩ ወይም ለአሉ ለተሃቱ ስናካፍለው የሚመጣልን በነጥብ ያለው ሊሆን ይችላል። ያ ቁጥር ምን ተብሎ ይጠራል? ዴሲማል ተብሎ ይጠራል ነው የሚለን። ሶ ማንኛውም ናቹራል ነምበር እንግዲህ በዴሲማል መገለጽ እንደሚችል ነው። እንዴት ነው የሚገለጸው? ኑሜሬተሩን በዲኖሚኔተሩ ስናካፍለው ምን የሚመጣልን ቫልዩ ያ ዴሲማል ተብሎ ይጠራ ነው። በዴሲማል መልኩ ሰርተነዋል ወይንም ኤክስፕረስ አድርገነዋል ነው የሚለን ማለት ነው። ሌላው ምንድን ነው? ኤኒ ራሽናል ነምበር ኤ ኦቨር ቢ ነው የሚለው። እንግዲህ ማንኛውም ራሽናል ነምበር ኤ ኦቨር ቢ ካን ቢ ኤክስፕረስ ዳስ ኤ ዴሲማል ነው የሚለው። ማንኛውም ኤ ኦቨር ቢ በሚባል ፍራክሽን ራሽናል ነምበር ማለት ይሄ ነው። ዘን ይሄንን በዴሲማል መግለጽ እንችላለን የሚለን ያ ማለት ላይ እንዳወራሁት ማለት ነው። ባይ ዲቫይዲንግ ዘ ኑሜሬተር ኤ ባይ ኖሜሬተር ቢ ማለት ነው። እንግዲህ ይሄኛውን ራሽናል ነምበር ወደ ዴሲማል መቀየር ከተፈለገ ኤን ለማን እናካፍለዋለን? ለቢ ስናካፍለው የሚመጣው ቫሊዩ ያ ዴሲማል ተብሎ ይጠራል ነው የሚለን። ኤግዛምፕል መመልከት እንችላለን። እዚህ ላይ ሸውዛት ነው የሚለን ስሪ ዲቫይድድ ባይ ኤይት ኤንድ 7 divided by 12 can each be expressed as decimal ነው የሚለው። እንግዲህ 3 ሲካፈል ለ8 ስታደርጉት 3 over 8 ማለት ነው። 3 divided by 8 ማለት ነው። ሶ 3 divided by 8 is equals to 0.375 ይመጣላችኋል። ይሄ እንግዲህ በዴሲማል ፎርም ነው የተገለጸው ማለት ነው። ይሄ ዴሲማል ፎርም ነው፣ ይሄ ፍራክሽናል ፎርም ነው የገለጽ ነው ማለት ነው። ስለዚህ በፍራክሽናል ፎርም እና በዴሲማል ፎርም በዚህ መልኩ ገለጽ ነው ማለት ነው። ይሄን እንግዲህ ከዚህ ቀደም እንደምታውቁት ማለት ነው 3 ዲቫይደር ባይ ያደረጋችሁ 3 ዲቫይደር ባይ ታረጉትና 8 እያደረጋችሁ ዜሮን እየሰጣችሁ ማካፈል በጣም ማይነር ነገር ስለሆነ ይሄን ማሳየት ለእናንተ በጣም መቀለር ነው የሚሆነው። ሌላው 7 ዲቫይደር ባይ 12 ሚንስ 7 ዲቫይደር ባይ ኦር 7 ዲቫይደር ባይ 2 ማለት ነው። ዘን በዚህ መልኩ አሁንም እንደዚሁ 7 ዲቫይደር ባይ 2 እናደርግና ዘን 0.5833 እያለ ይመጣል ማለት ነው። ይሄ እንግዲህ ምን ተብሎ ይጠራ የሚባለውን ነገር እንመለከታለን። ይሄ ምንድነው? በቀጥታ ይሄ ያለቀ ቁጥር ማለት ነው፣ ወይንም ተርሚኔቲንግ ዴሲማል ተብሎ ይጠራ። ይሄ ደግሞ እዚህ ላይ እንደምትመለከቱት 333 እያለ የሚቀጥል ማለት ነው። ይሄ ደግሞ ምን ተብሎ ይጠራ? ሪፒቲንግ ዴሲማል ተብሎ ይጠራል። ይሄ እንግዲህ ምንድን ነው የሚለውን ነገር እያንዳንዳቸውን ስለምንመለከተው ቀላል ነው የሚሆንልን። ሌላው ምንድን ነው? ዘ ፖርሽን ኦፍ ዴሲማል ዛት ሪፒትስ ኢስ ኮል ሪፒተንድ ተብሎ ይጠራል። እንግዲህ ሪፒት የሚያደርገው ቁጥር ወይንም የዴሲማል ፖርሽን ማለት ነው። ያቺ ምን ተብላ ትጠራለች? ሪፒቴንድ ተብላ ትጠራለች ማለት ነው። ፎር ኤግዛምፕል እንመልከት። ኢን 0.58333 እያለ የሚቀጥል ከሆነ እንግዲህ ይሄ ከማን ጋር እኩል ነው? 0.58 እናደርግና 3 ባር እናደርጋታለን። እቺ ባሯ ምንድነው የምታደርገው? የሚቀጥል መሆኑ ማለት ነው። ሪፒት የሚያደርግ መሆኑን የሚደጋግም መሆኑን ነው የሚነግረን ማለት ነው። ዘን ሪፒተንድ ምን ተብሎ ይጠራል? በዚህ ጊዜ 3 ነው ማለት ነው። ሪፒተንዱ ማን ነው? 3 ነው ማለት ነው። ሌላው ኢን 1.77 በዚህ ጊዜ ደግሞ እንደዚሁ 1.7 ባር እናደርገዋለን። በዚህ ጊዜ ደግሞ ሪፒተንዱ ምን ተብሎ ይጠራ? 7 ነው የሚሆነው ማለት ነው። በዚህ ጊዜ ደግሞ 0.00454545 እያለ የሚቀጥል ከሆነ የሚቀጥሉት እነማን ናቸው? የሚደጋግሙት ማለት ነው። 4545 እያለ የሚሄዱት ማለት ነው። ዘን 45 ምንድን ነው ማለት ነው? ሪፒተንድ ተብሎ ይጠራል ነው የሚለን። ሌላው ምንድነው? ዌን ዩ ዲቫይድ ኤ ባይ ቢ ነው የሚለን። እንግዲህ ኤ እና ቢን በምናካፍልበት ወቅት ነው የሚለን። ዋን ኦፍ ዘ ፎሎዊንግ ቱ ኬዝ ዊል ኦከር ነው የሚለን። እንግዲህ ከሚከተሉት ውስጥ ላይ አንዱ ሊፈጠር ይችላል ነው የሚለን። የመጀመሪያው ምንድነው? ዘ ዲቪዥን ፕሮሰስ ኢንድ ኦር ተርሚኔትስ ነው የሚለን። ዲቪዥናችን ያልቃል ማለት ነው። በቀጥታ በሎንግ ዲቪዥን ስንሰራው ማለት ነው። ያ ሎንግ ዲቪዥን የሚያልቅ ማለት ነው። ወይን ሪሜንደር ኦፍ ዜሮ ኢዝ ኦብቴንድ ነው የሚለን። ሪሜንደር ወይንም ቀሪ ዜሮ ይመጣልን ከሆነ ማለት ነው። ያ ማለት ቀሪያችን ዜሮ መጣልን ማለት ነው። ዲቪዥናችን አልቋል ማለት ነው። በዚህ ጊዜ ምን ተብሎ ይጠራል? ዴሲማል ኢዝ ተርሚኔቲንግ ዴሲማል ተብሎ ይመጣል። በዚህ ጊዜ የሚመጣው ዴሲማል ምን ተብሎ ይጠራል? ተርሚኔቲንግ ዴሲማል ተብሎ ይጠራል ማለት ነው። እንግዲህ በዚህ መልኩ ነው መገንዘብ ያለብን። ሁለተኛው ምንድን ነው? ሁለተኛው ኬዝ ደግሞ ምንድን ነው? ዘ ዲቪዥን ፕሮሰስ ዳዝ ኖት ተርሚኔት ነው የሚለው። ዲቪዥን ፕሮሰሱ ወይንም ሎንግ ዲቪዥን የምንለው ማለት ነው የማያልቅ ከሆነ ማለት ነው። አስ ዘ ሪሜንደር ኔቨር ቢካም ዜሮ ነው የሚለን። ያ ማለት ሪሜንደራችን ዜሮ ሳይመጣ ሲቀር ማለት ነው። ብንለው ዜሮ ሪሜንደራችን ወይንም ቀሪው ዜሮ የማይመጣበት ኮንዲሽን በሚመጣበት ጊዜ እንደዛ ሆኖ የሚመጣው ዴሲማል ምን ተብሎ ይጠራ? ሰች ዴሲማል ኢስ ኮልድ
repeating decimal ተብሎ ይጠራል ማለት ነው or non terminating periodic decimal ተብሎ ይጠራል አሁን ለወደፊት የምናየው ነገር ስለሆነ ማለት ነው repeating decimal ማለት ነው it is also known as non terminating periodic decimal ተብሎ ይጠራል እንግዲህ repeating decimal ስትባሉ ምንም አዲስ ነገር የለውም non terminating periodic decimal መሆኑን እንድትገነዘቡልን ነው የምንለው እንግዲህ እያንዳንዳችሁን እንመለከት እስቲ ተርሚኔቲንግ ዴሲማል ማለት ነው የሚለውን ነገር ከዚህ ቀደም ስላወራ ነው እንግዲህ ይሄን ተርሚኔቲንግ ዴሲማልን ወደ ፍራክሽናል ፎርም እንዴት እንቀይረዋለን የሚለውን ነገር እንመለከት ያ ማለት ተርሚኔቲንግ ዴሲማል ማለት ነው ሪፒት ወይንም ራሱን የሚደግም ዲጂት የሌለበት ማለት ነው ሶ በዚህ ጊዜ ምንድነው የምናደርገው ወደ ፍራክሽን ወይንም በኤ ኦቨር ቢ መገለጽ እንዲችል ለማድረግ ምንድነው የምናደርገው የሚለውን ነገር እንመለከት ኢፍ ነው የሚለን ኢፍ ዲ ኢስ ኤ ተርሚኔቲንግ ዴሲማል ነው የሚለን እንግዲህ ዲ የሚባለው ምንድነው ተርሚኔቲንግ ዴሲማል ቢሆን ነው የሚለን ዛት ሃዝ ኤን ዲጂትስ አፍተር ዴሲማል ፖይንት ነው የሚለን እንግዲህ ከኤን ከዴሲማል ፖይንት ማለት ነው ለምሳሌ አሁን እንመለከት ለምሳሌ 2 ነጥብ እንበልና 2 ነጥብ 3 4 ልበለው ዝላይ 2 ነጥብ 3 4 እንበለውና 2.34 በምንልበት ጊዜ ዝላይ 2.34 ዝላይ ከዴሲማል ፖይንት የምትባለው አይችና ከዴሲማል ፖይንት በኋላ ኤን ዲጂት የምትባለው በዚህ ጊዜ የኤን ዋጋ ስንት ነው የሚሆነው 2 ነው የሚሆነው ምክንያቱም ሁለት ዲጂቶች ናቸው ከዴሲማል ፖይንት በኋላ ያሉት ማለት ነው ዘን ዊ ራይት ዲ አስ ዚስ ዋን ነው የምንለው ስለዚህ ዲን ወደ ፍራክሽናል ፎርም ለመቀየር ምን እናረጋዋለን ማለት ነው d is equal to እናደርግና 10 the power of n times d እናደርግና divided by 10 the power of n እናደርገዋለን ማለት ነው እንግዲህ n ምንድነው decimal sorry the digits after decimal point ማለት ነው number of digit ማለት ነው እንግዲህ ከdecimal point በኋላ ያሉት የdigit ብዛት ማለት ነው ስለዚህ በዚህ መልኩ ነው የምንገልጽ የምንሰራው ማለት ነው example እናያለን the right side of the equation gives the fractional form of d ነው የሚለን እንግዲህ ራይት ሳይድ የሚባለው ምንድነው ይሄ ራይት ሳይዱ ማለት ነው ይሄ ራይት ሳይዱ ምንድነው የሚሰራ ይሄን ስንሰራ ይመጣልን ባለ ፍራክሽናል ፎርም ኦፍ ዴሲማል ዲ ነው የሚሆነው ማለት ነው ሶ ፎር ኤግዛምፕል እንመለከት እስቲ ኢፍ ዲ ኢዝ ኢኳልስ ቱ 2.128 ነው የሚለን እንግዲህ ይሄ ዴሲማል ነምበር ተሰጥቶናል 2.128 ማለት ነው ዘን በዚህ ጊዜ ኤን ኢዝ ኢኳልስ ቱ 3 ነው ለምን ብትሉኝ የኤን ዋጋ ከዴሲማል በኋላ ያሉት ዲጂቶች ቁጥር ስለሆነ ማለት ነው በዚህ ጊዜ ከዴሲማል ፖይንት በኋላ ያሉት ቁጥሮች ስንት ናቸው 3 ናቸው እነዚህ 1 2 እና 3 ማለት ነው ማለት 1 2 8 በአጠቃላይ ስንት ዲጂት ነው ያሉት 3 ዲጂቶች ነው ያሉት ማለት ነው ሶ በዚህ መልኩ ነው መገንዘብ ያለብን ከዛ በኋላ 04 እንልና ዲ ማለት ይሄ ዲ ነው ማለት ነው ሶ ኢዝ ኢኳልስ ቱ 10 ዘ ፓወር ኦፍ 3 እናረጋለን ምክንያቱም በኤን ቦታ 3 ነው የተካነው ምንም አዲስ ነገር የለውም ታይምስ እናረጋግና 2.128 ማለት ነው ዲ ነው የተካነው ምንም አዲስ ነገር የለውም ዘን ዲቫይደር ባይ 10 ዘ ፓወር ኦፍ 3 እናረጋለን በኤን ቦታ 3 ነው ተከተን ማለት ነው ከዛ በኋላ 1000 ይመጣል 1000 ሲባዛ 2.128 ሲታባዝ 2128 ይመጣላችኋል ዲቫይደር ባይ ታረጉትና 1000 ይመጣላችኋል ማለት ነው ዘን ይሄን እንግዲህ በሎስት ፎርም ስትጽፉት ምን ይመጣላችኋል 266 ዲቫይደር ባይ 12 5 ይመጣላችኋል ማለት ነው ሌላው ምንድነው እንግዲህ ይሄ ተርሚኔቲንግ ዴሲማልን ወደ ፍራክሽናል ፎርም ስንቀይረው ማለት ነው ነገር ግን ሪፒቲንግ ዴሲማልም እንደዚሁ በፍራክሽናል ፎርም መገለጽ እንደሚችል ማወቅ ይጠበቅብናል ሪፒቲንግ ዴሲማል ካን ኦልሶ ኤክስፕረስድ አስ ፍራክሽንስ ኦር ሬሽዮ ኦፍ ቱ ኢንቲጀር ነው የሚለው ፍራክሽን ማለት ነው ሬሽዮ ኦፍ ቱ ኢንቲጀር ማለት ነው ምክንያቱም ኤ ኦቨር ቢ ስናደርግ ኤ እና ቢ ምንድናቸው ኢንቲጀር ናቸው ብለን ስላወራን ማለት ነው ቢ ዲፈረንት ፍሮም 0 ብለን እንዳወራ ነው ማለት ነው ስለዚህ ሪፒቲንግ ዴሲማልስ እንዴት ወደ ፍራክሽናል ፎርም እንዴት እንቀይረዋለን የሚለውን ነገር እንመለከታለን ማለት ነው ነን ተርሚኔቲንግ ፔሪዮዲክ ዴሲማል ማለት እንግዲህ ከዚህ ቀደም እንዳወራችሁ ሪፒቲንግ ዴሲማል ተብሎ የሚጠራው ማለት ነው ሶ ኢን ጀነራል ነው የሚለን እንግዲህ ምክንያቱም ወደ ዋናው ቁም ነገር ነው ያያየን ያለነውና ኢን ጀነራል ኢፍ ዲ ኢዝ ኤ ሪፒቲንግ ዴሲማል ነው የሚለን እንግዲህ ዲ ምንድነው ሪፒቲንግ ዴሲማል ቢሆን ነው የሚለን ዊዝ ኬ ኢዝ ነን ሪፒቲንግ ነው የሚለን ኬ ምንድነው ነን ሪፒቲንግ ቢሆን ማለት ነው ፒ ደግሞ ምንድነው ሪፒቲንግ ዲጂትስ ማለት ነው እንግዲህ ልብ በሉ እዚህ ላይ ኬ ምንድነው ነምበር ኦፍ ነን ሪፒቲንግ ነን ሪፒቲንግ ዲጂትስ ማለት ነው ፒ ደግሞ ምንድነው ሪፒቲንግ ዲጂት ማለት ነው ያ ማለት ኬ ምንድነው የማይደጋገሙት ወይንም የማይቀጥሩት ማለት ነው ወይንም የማይደጋገሙት የዲጂት ብዛት ማለት ነው ሌላው ደግሞ ፒ ምንድነው ሪፒቲንግ ዲጂትስ
ነው የሚለው። እንግዲህ ሪፒቲንግ ዲጂት ማለት ማለት ነው የሚደጋግሙት ዲጂቶች ማለት ነው። ልብ በሉ እነዛ ዲጂቶች ታዲያ ምንድን ነው የምንቆጥራቸው? ከማን ጀምረን ነው? አፍተር ዴሲማል ፖይንት ነው የሚለው። ከዴሲማል ፖይንት በኋላ ማለት ነው፣ ከነጥቧ በኋላ ማለት ነው። ስለዚህ ዘን ዘ ፎርሙላ ዚስ ዋን እንጠቀማለን ማለት ነው። ዲዚ ኢኳልስ ቱ ዲ ኢንቱ እናደርግና ቴን ዘ ፓወር ኦፍ ኬ ፕላስ ፒ ማይነስ ቴን ዘ ፓወር ኦፍ ኬ ዲቫይደድ ባይ እናደርግና ቴን ዘ ፓወር ኦፍ ኬ ፕላስ ፒ ማይነስ ቴን ዘ ፓወር ኦፍ ኬ ማለት ነው። ምንም አዲስ ነገር የለውም። ይሄን ፎርሙላ እንጠቀማለን ማለት ነው። በነገራችን ላይ ይሄ አንድ ነው፣ በአንድ ነው ያባዛ ነው። ምክንያቱም ይሄ ቁጥርና ይሄኛው ቁጥር ስታካፍሉት ራሱ አንድ ነው። ስለዚህ ማጣፋት ትችላላችሁ። ኤኒሃው ግን ወደ ፍራክሽናል ፎርም ለመቀየር ሪፒቲንግ ዴሲማልን ማለት ነው በዚህ ፎርም ነው የምንቀይረው ማለት ነው። ኢዝ ዩዝድ ቱ ቼንጅ ዘ ዴሲማል ኢንቱ ፍራክሽናል ፎርም ኦፍ ዲ ነው የሚለው እንግዲህ ዴሲማል ወደ ፍራክሽናል ፎርም ለመቀየር ይህን እንጠቀማለን ማለት ነው። ለምሳሌ ኤግዛምፕል እንመልከት እስቲ። ኤክስፕረስ ዘ ዴሲማል ዚስ ዋን ነው የሚለው 0.375 አስ ኤ ፍራክሽን ነው የሚለው። ልብ በሉ ዝላ አሁን 0.375 ነው የሚደጋገመው ማለት ነው። 7 እና 5 ናቸው። ስለዚህ ፒ በዚህ ሰዓት ምንድን ነው ማለት ነው? ፒ ሪፒቲንግ ዲጂት ነምበር ኦፍ ፒ ሪፒቲንግ ዲጂት ስለሆነ ማለት ነው። ዘን በዚህ ጊዜ ምንድን ነው ሁለት እንላለን ፒን ማለት ነው። ኬስ የማትደጋገመው ማናት? 3 ናት። ልብ በሉ ከዴሲማል ፖይንት በኋላ ስለሆነ የተባለው እቺን ዜሮ አንቆጥራት ማለት ነው። ወደዚህ በኩል አይደለም የምንቆጥረው እና ማለት ነው ከዴሲማል ፖይንቱ ወደዚህ በኩል ነው የምንቆጥረው። ስለዚህ ይሄ ኤክስ ነው የምታረጉት ማለት ነው። ሶ ከዚያ በኋላ እንግዲህ የኬን እና የፒን በዋጋ ካወቅን በጣም ነገሮች ቀላል ነው የሚሆኑልን ነው። ኬዚ ኳልስ ቱ ዋን ነው ቅድም እንደነገርኳችሁ ማለት ነው። ነምበር ኦፍ ነን ሪፒቲንግ ዲጂት የሚባለው ማለት ነው የማይደጋገመው የዲጂት ብዛት ማለት ነው። ፒ ደግሞ ምንድን ነው ነምበር ኦፍ ሪፒቲንግ ዲጂት የሚባለው ማለት ነው የሚደጋገሙት ዲጂት ብዛቶች ማለት ነው። ዘን ኬ ፕላስ ቢ ማለት ነው ዋን ፕላስ ቱ እዚ ኳልስ ቱ ስሪ እንላለን። ምክንያቱም ኬ ፕላስ ቢ ማለት ስለምንጠቀመውንም አዲስ ነገር የለውም። ዘን ዲዚ ኳልስ ቱ ዲ ኢንቱ ቴን ዘ ፓወር ኦፍ ኬ ፕላስ ፒ ማይነስ ቴን ዘ ፓወር ኦፍ ኬ ዲቫይድ ባይ ቴን ዘ ፓወር ኦፍ ኬ ፕላስ ፒ ማይነስ ቴን ዘ ፓወር ኦፍ ኬ እንደሆነ እናውቃለን። ሶ ኬ ፕላስ ፒ ቴን ዘ ፓወር ኦፍ ኬ ፕላስ ፒ ማለት ቴን ዘ ፓወር ኦፍ ስሪ ማለት ነው። ምክንያቱም ኬ ፕላስ ፒ ማለት ሶስት ስለሆነ ማለት ነው። ዘን ማይነስ ቴን ዘ ፓወር ኦፍ ኬ ማለት ማለት ነው በዚህ ጊዜ ዋን ስለሆነ ቴን ብለን ብቻ እንሄዳለን ማለት ነው። ኦር ቴን ዘ ፓወር ኦፍ ዋን ብለን እንሄዳለን። ሶ ዲቫይድ ባይ እናደረግና ቴን ዘ ፓወር ኦፍ ስሪ ማይነስ ቴን ዘ ፓወር ኦፍ ዋን እናደርጋለን። ከዚያ በኋላ እንግዲህ ቴን ዘ ፓወር ኦፍ ስሪ ዲ አለ እዚህ ላይ። ልብ በሉ ዲን አላባዛ ነውም ገና ፍራክሽናል ፎርሙን ይሄንን ማለት ነው ፍራክሽኑ አላባዛ ነውም። ዘን ቴን ዘ ፓወር ኦፍ ስሪ ዲ ማይነስ ቴን ዘ ፓወር ኦፍ ዲ ዲቫይድ ባይ ቴን ዘ ፓወር ኦፍ ስሪ ማይነስ ዲ እያለን እንሄዳለን ማለት ነው። ኦር ደግሞ እናንተ ዳይሬክት ልታባዙ ትችላላችሁ፣ ምንም አዲስ ነገር የለውም። ከዚያ በኋላ እስቲ እናባዛው ቴን ዘ ፓወር ኦፍ ስሪ ታይም 0.375 ሁለት ነው ያለው እዚህ ላይ ልብ በሉ። ከዛ በኋላ ስናባዛው ምን ይመጣል የሚለውን ነገር ስንመለከተው ምንድን ነው አሁን ቴን ዘ ፓወር ኦፍ ስሪ ነው አይደል የሚለው። ስለዚህ እዚህ ላይ እንመጣና ነጥቡ እዚህ ይመጣና 7575 እየተደገመ ይሄዳል ማለት ነው። እዚህ ላይ ባር አለው እዚህ ላይ ልብ በሉ። ከዛ በኋላ ምንድን ነው ማይነስ እናደርግና ቴን ታይም 0.375 ነው አይደል? ይሄ ደግሞ 3.75 ሪፒቲንግ ይመጣል፣ 75 የሚደጋገም ማለት ነው። ልክ እዚህ ላይ እንደምትመለከቱት ከዚያ በኋላ ምንድን ነው የምናደርገው የሚለውን ነገር እንመልከት። 375.75 ሪፒቲንግ ማይነስ 3.75 ሪፒቲንግ የሚለውን ነገር እንመልከት። ይህንኛውን በዚህኛው አጣፉት፣ ምንም አዲስ ነገር የለውም። ይህኛው ስታጣፉት ምን ይመጣላችኋል? 375 ብቻ ይመጣል። 375 ሲቀነስ 3 አድርጋችሁ ስትሄዱ 372 ይመጣል። 372 ልብ በሉ። ይሄኛው ደግሞ ቴን ዘ ፓወር ኦፍ 3 ማይነስ 10 ማለት ነው። ዘን አንድ ሲ ሲቀነስ 10 ማለት ነው 3990 ይመጣላችኋል። ዘን ላይ ምንም አዲስ ነገር የለውም። ዘን 990 ብለን እንጽፋለን። 372 ዲቫይደድ ባይ 990 ይመጣላችኋል ማለት ነው። እንግዲህ ፍራክሽናል ፎርም ኦፍ 0.375 ሪፒቲንግ ማለት ነው 75 እየተደጋገመ የሚሄደው ቁጥር የሚመጣው ልክ በዚህ ፎርም በፍራክሽናል ፎርም በዚህ መልኩ ገለጽ ነው ማለት ነው። ኦኬ ኖት እንይላል። አሁን ደግሞ ኤቭሪ ራሽናል ነምበር ካን ቢ ኤክስፕረስ ዳስ ኤዘር ተርሚኔቲንግ ዴሲማል ኦር ሪፒቲንግ ዴሲማል ነው። ማንኛውም ራሽናል ነምበር ልብ በሉ ወይ በተርሚኔቲንግ ዴሲማል ይገለጻል፣ አለበለዚያም ደግሞ በሪፒቲንግ ዴሲማል መገለጽ ግድ ይለዋል ነው የሚለው ማለት ነው። ሌላው ምንድን ነው ኤቭሪ ተርሚኔቲንግ ኦር ሪፒቲንግ ዴሲማል ነው የሚለው። ማንኛውም ተርሚኔቲንግ ዴሲማል አለበለዚያም ደግሞ ሪፒቲንግ ዴሲማል የሆነ በሙሉ ምንድን ነው ማለት ነው ራሽናል ነምበር እንደሆነ ማወቅ ይጠበቅብናል። ኦኬ ኢራሽናል ነምበር ማለትስ ምን ማለት ነው የሚለውን ነገር እንመለከትና የዛሬውን ሌክቸር እንጨርስ።
ኢራሽናል ነምበር ማለት ምን ማለት ነው የሚለውን ነገር እንመከት። እንግዲህ ኢራሽናል ነምበር ማለት ከዚህ ቀደም እንዳወራሁት ምንድን ነው? በኤ ኦቨር ቢ መጻፍ የሚችል ኤና ቢ ኢንቲጀር ሆኖ ማለት ነው፣ ቢ ዲፈረንት ፍሮም ዜሮ ሆኖ ማለት ነው። በዚያ ፎርም መጻፍ የማይችሉ ከሆኑ እነዛ ቁጥሮች ምን ተብሎ ይጠራሉ? ኢራሽናል ነምበር ተብሎ ይጠራሉ ማለት ነው። ዴፊኒሽን እንመልከት። ኢራሽናል አር ዴሲማል ነምበር ዛት ኔዘር ሪፒት ኖር ተርሚኔት ማለት ነው። እንግዲህ ኢራሽናል ነምበር የሚባለው ምንድን ነው? ሪፒቲንግም ያልሆነ ተርሚኔቲንግም ያልሆነ ማለት ነው። ዴሲማል ነምበር ናቸው ግን ልብ በሉ፣ ዴሲማል ነምበር ሆነው እዚ ላይ የሚለን ማለት ነው። ዴሲማል ነምበር ናቸው ነገር ግን ሪፒቲንግ ማያደርጉም፣ እንደዚሁ ደግሞ ተርሚኔቲንግ ማያደርጉም ማለት ነው። ያ ማለት ዲጂቶቹ ራሳቸውን እየደገሙ አይሄዱም፣ አለበለዚያም ደግሞ ቁርጥ ያለ መልስ ወይንም እጥር ያለ መልስ እጥር ያለ በነጥብ ተገልጾ የሚያበቃ አይደለም ነው የሚለን ማለት ነው። ሶ ኢትዝ ኔዘር ሪፒት ኖር ተርሚኔት የሚለን ለዛ ነው ማለት ነው። ዘ ዴሲማል ነምበር ፎር ሩት ቱ የምናረጉት ማለት ነው። ሩቱን በካልኩሌተር ብሰሩት፣ ሩት ፋይፍን በካልኩሌተር ብሰሩት ዱኖት ተርሚኔት ነው የሚለን አያልቅም ማለት ነው። ተርሚኔት አላት እንግዲህ ተርሚኔቲንግ ከዚህ ቀደም ስላወራ ነው ማለት ነው። ኖር ዱ ዘይ ሃቭ ፓተርን ኦፍ ሪፒቲንግ ዲጂት ማለት ነው። እንደዚሁም ደግሞ ፓተርኑ ማለት ሪፒት የሚያደርግ ዲጂት ፓተርን የላቸው ማለት ነው። ሰች ነምበርስ አር ኢራሽናል ነምበር፣ እንደዚህ ያሉት ቁጥሮች ምን ተብሎ ይጠራሉ? ኢራሽናል ነምበር ተብለው ይጠራሉ ነው። ስለዚህ ኤግዛምፕል እስቲ እንመለከት። ኤግዛምፕላችንን ስንመለከት ምንድን ነው የሚለን? ዲተርማይን ነው የሚለን ዌዘር ኢች ኦፍ ዘ ፎሎዊንግ ኢዝ ራሽናል ኦር ኢራሽናል ነው የሚለን እንግዲህ ራሽናል ነምበር ናቸው ወይስ ኢራሽናል ናቸው የሚለውን ነገር እንመለከት እስቲ። ኦኬ ኤን እንመለከት እስቲ። ኤን ስንመለከት ምንድን ነው 0.1666 እያለ የሚቀጥል ማለት ነው። ስድስት ናቸው ዝላ አሁን ስድስት እየቀጠለ ነው ያለው ማለት ነው። ስድስት ስድስት እያለ የሚቀጥል ማለት ነው። ይሄ እንግዲህ ሪፒቲንግ ፓተርን አለው ማለት ነው። ማናት የምትቀጥለው? ስድስት ናት የምትቀጥለው ማለት ነው። ስለዚህ ይሄ ራሽናል ነምበር ተብሎ ይጠራ፣ ምክንያቱም ሪፒቲንግ ዴሲማል ስለሆነ ማለት ነው። እዚ ላይ እንመለከት ደግሞ እዚ ላይ ስንመለከት ደግሞ ቢል ስንመለከት 0.1611 አለና ከዛ 116 11 11 ከዛ በኋላ ደግሞ እንደዙ 111 አደረግና 61 ከዛ 11 እያለ ልክ በዚህ ፎርም የሚሄድ ከሆነ ይኸውን ሪፒቲንግ ማለት አትችሉም። ፓተርን የለውም፣ ሪፒቲንግ ፓተርን የለውም። ማን እንደሚደጋግም እዚ ላይ የለውም ማለት ነው። ስለዚህ ይሄ ኢራሽናል ነምበር ነው ማለት ነው። ስለዚህ ይሄ በኢራሽናል ፎርም እንደሆነ እንዲታውቁልን ነው የምንለው ማለት ነው። ሶ ይሄ ኢራሽናል ነምበር ከሆነ ነው እንግዲህ ይሄንኛውን ኢራሽናል ነምበር ነው ብለካል። ሌላው ደግሞ ፓይን እንመለከት እስቲ። ፓይም ስንመለከት ኢራሽናል ነምበር ናት። እዚህ ላይ እንመለከተው የፓይ ዋጋ እንግዲህ 3.14 በተለምዶ ወይንም 22/7 ተብሎ በአፕሮክሲሜሽን ይወሰዳል እንጂ በፍራክሽናል ፎርም በፍጹም አይገለጽም። ፓይ ዚ ኳል 3.14 15926 እያለ የሚቀጥል ቁጥር ነው። ይሄን እንግዲህ እንደምትመለከቱት ምንድን ነው እዚህ ላይ እንደምትመለከቱት ማለት ነው ሪፒቲንግ ዴሲማል አይደለም። እዚህ ላይ አሁን የሚቀጥለው ሪፒቲንግ ፓተርን የለውም ዲጂቱ ማለት ነው። የሚቀጥለው ራሱን የሚደግም ዲጂት የለም ማለት ነው፣ በዚህ እንደምትመለከቱት ማለት ነው። ስለዚህ በዚህ ፎርም መገለጽ የማይችል በኦቨር መገለጽ የማይችል ተርሚኔቲንግ ነው ወይስ ሪፒቲንግ ዴሲማል ነው ብለንም መግለጽ የማንችለው ኮንዲሽን ከመጣ ያ ቁጥር ምን ተብሎ ይጠራል? ኢራሽናል ነምበር ተብሎ እንደሚጠራ መገንዘብ አለብን ነው የምንለው። ለዛሬ ዝላይ ይበቃናል። ሀሳብ አስተያየቶቻችሁ እንደዚሁ እንዳይለየን ማለት እንወዳለን። እናመሰግናለን።